ጤና ይስጥልኝ እንደምላችኋል ተመልካቾቻችን 7 ሰዓት ሆኗል ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዕዘን ተጀምሯል። በቀጥታ ደረጃ ላይ ያለው ዜናዎችን እናስቀድማለን። የፌደራል መንግስት የ2015 ረቂቅ በጀት ለድህነት ቅነሳና ለልማት ተኮር ተግባር ማስፈጸሚያ ሆኖ መዘጋጀቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የህወሓት የሽብር ቡድን በትግራይ ህዝብ ላይ ለአመታት የሰራው ስራ ህዝቡ የስነ ልቦና ቀውስ ውስጥ እንዲገባ እንደዳረገው ተገለጸ። ዩክሬን በሩሲያ ጥቃት የተያዙባትን ወታደሮች መረከብ ጀመረች። አብራችሁን ቆዩ። የፌደራል መንግስት የ2015 ረቂቅ በጀት ለድህነት ቅነሳና ልማት ተኮር ተግባር ማስፈጸሚያ ሆኖ መዘጋጀቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። በረቂቅ በጀቱ ላይ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ሚኒስትሩ ምላሽና ማብራሪያ ሰጥተዋል። ሂሩት አልታሰብ። የፌደራል መንግስት የ2015 ረቂቅ በጀት 786.6 ቢሊዮን ብር ሆኖ ቀርቧል። የገንዘብ ሚኒስትሩ አቶ አህመድ ሺዴ የ2015 ረቂቅ በጀትን አስመልክቶ ለህዝብ ተወካዮች ምክር ቤት ማብራሪያ ሰጥተዋል። በጀቱ ለሀገር ደህንነት፣ እዳ ክፍያ፣ ሰብአዊ ድጋፍና መልሶ ግንባታ ስራዎች በዋናነት ትኩረት መስጠቱን ነው በማብራሪያቸው የገለጹት። የምክር ቤቱ አባላትም በረቂቅ በጀቱ ላይ ጥያቄዎች አንስተው የገንዘብ ሚኒስትሩ አህመድ ሺዴ ምላሽ ሰጥተዋል። የዋጋ ግሽበት ምን ያህል ትኩረት ተሰጥቶታል የሚለው በምክር ቤት አባላቱ ከተነሱ ጥያቄዎች አንዱ ነው። የውጭ ብድርን በሀገር ውስጥ ብድር ለመተካት መታሰቡ ምን ያህል የዋጋ ግሽበትን ያስቀራል ተብሎ ይታሰባል? የሀገር ውስጥ ብድርም በአብዛኛው ፋይናንስ ለማድረግ የታሰበው ከትሬጀሪ ቢል ነው። ትሬጀሪ ቢል በባንኮች እና ሌሎች የፔንሽን ፈንዶች እና ሌሎች ፋይናንሻል ኢንስቲቱሽኖች ከኢኮኖሚ በሚሰበስቡት ቁጠባ ኦልሬዲ ሰርኩሌሽን ላይ ካለው የብርና የሴቪንግ መጠን በአብዛኛው ፋይናንስ ለማድረግ የታሰበ ስለሆነ አዲስ ተጨማሪ ገንዘብ ወደ ኢኮኖሚ ማስገባቱን በተወሰነ ደረጃ ለመገደብ ከፍተኛ ጥረትና ጥንቃቄ ይደረጋል። የካፒታል በጀት አፈጻጸምን በተመለከተም ጥያቄ ተነስቶ ሚኒስትሩ ምላሽ ሰጥተውበታል። የካፒታል በጀት አፈጻጸማችን በተለይ አሁን ቀጣይም ከተጀመሩ ልማቶች ተጀምረው ከቆሙ ልማቶች ጋር ተያይዞ የካፒታል በጀት እንደሚያስፈልገን ይታወቃል። እነዚህ ታሳቢ ተደርገዋል። እነሱን በጀት ከያዝ በምን ልንሸፍናቸው አስበናል? በልዩ ሁኔታ የሚታዩ የመንግስት አቅጣጫ የሚሰጥባቸው የተወሰነ የቅድመ ዝግጅት ስራ የሚፈልጉት ጥቂት የሚባሉት ናቸው። አዳዲስ የልማት ፕሮጀክቶች የተያዙት ማለት ነው። በአብዛኛው የነበሩት ፕሮጀክቶች ራሱ መጨረስ ከፍተኛ የወጪ ጫና ያለው ነው ማለት ነው። በመንገዶች የተከበረው ምክር ቤት አጽድቆ በሂደት ላይ ያሉ በተግባር ላይ ያሉ ፕሮጀክቶችን ብቻ መጨረስ 500 ቢሊዮን ይፈልጋል። ለቀጣይ አመታት ማለት ነው፣ ለአንድ አመት ማለት አይደለም። ስለዚህ ከፍተኛ የነባር ፕሮጀክቶች የበጀት ፍላጎት አላቸው። ወደሚቀጥለው አመት የሚሰሩ ስራዎችን በጥንቃቄ በመያዝ ብቻ የወጪ ፍላጎታቸው በዛ መልኩ ተሰርቶ ነው የተያዘው ማለት ነው። በበጀቱ ለስራ እድል ፈጠራና ለድህነት ቅነሳ ምን ያህል ትኩረት ተሰጥቷል የሚለውም ከምክር ቤት አባላቱ የተነሳው ሌላኛው ጥያቄ ነው። ከጥቅል በጀቱ ላይ ለመከላከያ ለሀገር ደህንነት ተብሎ እንዲሁም ለማዳበሪያ ለስንዴ የተወሰነ የተጨመራለ በጀት እንደተያዘ ያሳያል። ምናልባት በዝርዝር ውይይት ወቅት የምናቀርባቸው ልዩ ልዩ ታሳቢዎችና መክንዮች የሚቀርቡ እንደተጠበቀ ሆኖ ግን የሀገር ደህንነት መከላከያ ላይ የጸጥታ ተቋም ላይ ብቻ ኢንቨስት በማድረግ የሚረጋገጥ አይደለም። የዜጎችን የኑሮ ሁኔታ በማሻሻል ረገድ፣ የወጣቶችን የስራ ፈጠራ በማሻሻል ረገድ እንዲሁም የድህነት ቅነሳ አጠቃላይ የድህነት ቅነሳ ፕሮግራሞችን በመዘርጋት በሚመጣ ጭምር
ነው የሀገር አንድነት ሊረጋገጥ የሀገር ደህንነት ሊረጋገጥ የሚችለው እስካሁን የመጣንበት ሂደትም የሚያሳየው ያንኑ ስለሆነ የሚል ነው። የሀገር መከላከያ ላይ የወጣው ወጪ ላይ የቀረበ አስተያየት አለ። ደህንነትን ማስወገድና ሰላምን ማረጋገጥ እጅግ በጣም የተቆራኙ ናቸው። ሰላምን ማረጋገጥ ደግሞ የሎ ኢንፎርስመንት አካላት ብቃት እጅግ በጣም ወሳኝ ነው የሚሆነው። ስለዚህ ከንድፈ አንጻር ጋር የተገናኘ ከሆነ አሁንም በጀቱ በአመዛኙ ፕሮፑር ነው፣ ልማታዊ ነው፣ ፕሮ ዴቨሎፕመንት ነው። አንድም የልማት ፕሮጀክት ይሄውን ላይ የጸጥታ ጫና እያለ አልተሰረዘም። ወደ ተግባር ላይ አብዛኛው ወደ ተግባር እየዋለ ነው ያለው። በመንግስት የልማት ድርጅቶች የሚሰሩ የልማት ስራዎች በአብዛኛው በተያዘላቸው ጊዜ ገደብ እየተሰሩ ነው ያሉት። የፌደራል መንግስት የ2015 ረቂቅ በጀት በተለያዩ ተጨማሪ ውይይቶች ዳብሮ እንደሚጸድቅ ተገልጿል። ወጪ ውስጥም 41 በዚሁ ጉዳይ ላይ እንቆይና ወደ ሐዋሳ ስቱዲዮ እንሄዳለን። በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር አባታይ ስጋት ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ናቸው። ዶክተር እናመሰግናለን ስለ ጊዜዎት። እንግዲህ የ2015 የፌዴራል መንግስት ረቂቅ በጀት ይፋ ተደርጓል። ከዛ በመነሳት እንግዲህ የእርስዎን ምልከታ መጀመሪያ ያጋሩን። መልካም፣ አመሰግናለሁኝ። እንግዲህ በመጀመሪያ በጀት ስንል ለወደፊት የሚመጣውን ገቢና ያለውን ወጪ ታሳቢ ተደርጎ የሚቀመጥ የገንዘብ እቅድ ነው። በዛ መሰረት እንግዲህ በጀት ሲጸድቅ ብዙ ነገሮችን ታሳቢ ማድረግ አለበት የአንድን ኢኮኖሚ። ስለዚህ በጽንሰ ሀሳብ ደረጃ በጀት ሲታቀድ የረጅም ጊዜ ግቦችን ታሳቢ ማድረግ አለበት፣ ሀገራዊና ዓለም አቀፋዊ ሁኔታዎችን ታሳቢ ማድረግ አለበት፣ የዋጋ ንረትን፣ የበጀት ጉድለትን እና ቀጣይ ዓመት የሚሰበሰበውን ገንዘብ ገቢ ታሳቢ ማድረግ አለበት። ስለዚህ በእነዚህ መሰረቶች ስናየው በዛ ዓመት የጸደቀው ወይም ለውይይት የቀረበው በጀት ተገቢና ለልማቱ ቀጣይ፣ ምክንያቱም ኢኮኖሚ የቆየበት በዚህ የነበረበት ተግዳሮት በጦርነት ነበር፣ ድርቅ ነበር፣ ዓለም አቀፍ ተጽዕኖች ነበሩ። ስለዚህ እዚህ ተጽዕኖ ላይ የቆየውን ኢኮኖሚ ለመስራት በጀቱ በዚህ ልክ መሆኑ ተገቢ ነው የሚል ሀሳብ አለኝ። በጀቱ ለታለመለት ዓላማ በውጤታማነት ስራ ላይ እንዲውል ምን መሰራት አለበትስ ይላሉ? እንግዲህ የበጀት ታስበለት ብዙ ነገሮች ታስበዋል። እዛ ላይ እንዲውል በአግባቡ ክትትል ያስፈልገዋል። የበጀት አስተዳደርና የአፈጻጸም ስራዎች ክትትል ይፈልጋሉ። ካልሆነ እንግዲህ የበጀት ጭማሪ በጀት በጨመረ ቁጥር አልሆነ አምራች ዘርፍ ላይ ካልዋለ ወደ ኑሮ ውድነት፣ ወደ ኢንፍሌሽን ነው የሚያመራው። ስለዚህ ለተባለለት ዓላማ እንዲውል አስፈላጊው የበጀት አስተዳደርና የማስፈጸም አቅም ግንባታና ክትትል አስፈላጊ ነው ብዬ አስባለሁኝ። የዋጋ ግሽበት እንግዲህ አሁንም የኢኮኖሚው ተግዳሮት ነው እና በጀቱ ሲተገበር የዋጋ ግሽበቱ እንዳይባባስ ምን መደረግ ይኖርበታል? ያ እንግዲህ የዋጋ ግሽበት የመንግስት በጀት ሲጨምር ወደ አልተፈለገ ዘርፍ ላይ ከዋለ የዋጋ ግሽበትን ሊያስከትል ይችላል። ምክንያቱም የዋጋ ግሽበት ማለት እንግዲህ የፍላጎትና የአቅርቦት አለመጣጣም ስለሆነ በተቻለ መጠን አምራች ዘርፉ ላይ መሰራት አለበት። በእርግጥ እንደተባለው የመሰረተ ልማት፣ የጸጥታ ጉዳይ ከተረጋጋ የማያመርተው የሰው ኃይል አገልግሎት ያልዋለው መሬት መሰረተ ልማት ስራ ላይ ሲውል አቅርቦት መጨመር ይችላል። ስለዚህ በተለይ መንግስት ትኩረት ሰጥቶ መስራት ያለበት መሰረታዊ የፍጆታ ምርቶች ላይ ትኩረት ሰጥቶ አቅርቦትን በአጭር ጊዜ ውስጥም ማቅረብ አለበት። በዘላቂነት ግን ምርትና ምርታማነትን መጨመር የሚያስችሉ ስራዎች መሰራት አለባቸው። የአቅርቦት ሰንሰለቱ ላይ ማዘመን ያስፈልጋል። የአቅርቦት ሰንሰለቱ የግብይት ስርዓቱን መቆጣጠር ያስፈልጋል። በዘላቂነት ግን ምርትና ምርታማነትን የሚጨምሩ ስራዎች መሰራት አለባቸው። የመንገድ፣ የስራ እድል ፈጠራ፣ የገበያ ትስስር፣ እነዚህ ነገሮች ላይ ስራ ከተሰራ እንግዲህ የኑሮ ውድን የዋጋ ንረቱን መቀነስ ይቻላል። አሁን ካለበት በቀጣይ ቀስ በቀስ ግን በአጭር ጊዜ ውስጥ አትሊስት መሰረታዊ ፍጆታ ምርቶችን ትኩረት ሰጥቶ መንግስት ለማህበረሰቡ ማቅረብ ቢችል የኑሮ ውድነቱን በተወሰነ መቆጣጠር ይቻላል።
በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር አባተይ ስጋት ስለማብራሪያው እናመሰግናለን። ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው አመት ጀምሮ አካባቢውን ለርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል። ነዋሪው ጥያቄ ከመያነሳባቸው ጉዳዮች መካከል ደግሞ የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። ኢቲቪ ዜናም በሰኔ ወር ከያዛቸው አብይ ጉዳዮች መካከል የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። አለሚልፉ ነኝ ይጣብቁን። በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና ወረዳዎች ሲከሰቱ የነበሩ የጸጥታ ችግሮች አሁን ላይ አንጻራዊ ሰላም እየታየባቸው ይገኛል። ለመሆኑ በዚህ ዘርፍ የተከናወኑ ስራዎች ምን ይመስላሉ? በቅርብ ቀን ይዘንላችሁን ቀርባለን። ጀማል አህመድ ነኝ። በዘንድሮ የአረንጓዴ አሻራ መርሃ ግብር ለተከላ ከተዘጋጁ ችግኞች አብዛኞቹ ለምግብነት ሊውሉ የሚችሉ የፍራፍሬ ዝርያ እና ኢኮኖሚያዊ ጠቀሜታን ማስገኘት የሚችሉ ናቸው። ይህንንና ሌሎች ተያያዥ ጉዳዮችን በሰኔ ወር ከጋምቤላ ወደ እናንተ እናደርሳለን። ሚፍታህ አብዱል ቃድር ነኝ። በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዞኖቹ በብዙ እየተቸገሩ ነው። ለዚህም በየአመቱ በአማካይ ከ8 እስከ 10 የሚደርሱ ዞኖች በሰዎች ይገደላሉ። አዲሱ ፓርላማ ባለፉት 11 ወራት ያከናወናቸው ስራዎች ከተጣለበት ህገ መንግስታዊ ኃላፊነትና ከህዝባዊ አደራ አንጻር እንዴት ይታያሉ? ኢቲቪ ዜና በሰኒዮር በስፋት የሚመለከተው ጉዳይ ነው። መንግስት የህዝብን ጥያቄዎች መነሻ በማድረግ የህግ ማስከበር ስራውን እየሰራ ይገኛል። በዚህ ህግ የማስከበር ዘመቻ የተገኙ ውጤቶችንና የታዩ ክፍተቶችን ኢቲቪ ዜና በሰኒዮር አጀንዳው ይዳስሳቸዋል። ሜሮን በረዳ ነኝ። በኢቲቪ ዜና ይጠብቁን። ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። የህወሓት የሽብር ቡድን በትግራይ ህዝብ ላይ ለአመታት የሰራው ስራ ህዝቡ የስነ ልቦና ቀውስ ውስጥ እንዲገባ እንዳደረገው ተገለጸ። የትግራይ ህዝብ አሁን ካለበት ስቃይ መውጣት የሚችለው የሽብር ቡድኑ ጦርነቱን እንዲያቆም ህዝቡ ማስገደድ ሲችል መሆኑን ከኢቲቪ ጋር ቆይታ ያደረጉት ኢንጂነር ግዳይ ዘርሐጽዮን ተናግረዋል። ሜሮን በረዳ። አሸባሪው የህወሓት ቡድን በኢትዮጵያ ህዝብ ላይ በከፈተው ግልጽ ጦርነት በርካታ ዜጎች ላይ የዘር ጭፍጨፋ፣ ስደት፣ እንግልትና ረሃብ እንዲደርስባቸው አድርጓል። የሽብር ቡድኑ በዜጎች ላይ እያደረሰ ያለው ኢሰብአዊ ድርጊት እታገልለታለሁ ላለው የትግራይ ህዝብ ጭምር እንደተረፈ ኢንጂነር ግዳይ ዘርሐጽዮን ያስረዳሉ። በረሃብ አሁን መጨስ ሰው እያለቀ ነው እና ጉዳቱ በጣም ትልቅ ነው። ለእርዳታ የመጡትንም መኪናዎች ለጦርነት እያዋለ እርዳታው በደንብ እንዳይገባ አድርጓል እና ለህዝቡ በብዙ መንገድ ተጎድቷል። ህክምና አላገኘም፣ ምግብ አላገኘም፣ ደሞዝ የሚገባው ደሞዝ አላገኘም፣ አቅርቦትም የለም፣ ሊመጣ አልቻለም። በጦርነቱ የሞተ የቆሰለ ብዙ እንትን ሲኖር ከዚህም አልፎ በረሃብ በኢኮኖሚው በኑሮ ሁሉ ብዙ ስቃይ ደርሶበታል። የሽብር ቡድኑ በትግራይ ህዝብ ስነ ልቦና ላይ ለአመታት የሰራው ስራ ህዝቡ ከሽብር ቡድኑ ውጪ እንዳያስብ የሚያደርግ የስነ ልቦና ቀውስ ውስጥ እንዲገባ ስለማድረጉም አስረድተዋል። ህወሓት ህዝቡን የያዘበት መንገድ ለረጅም ጊዜ የሰራበት አካሄድ ስለሆነ ህዝቡ ከሱ ውጭ እንዳያስብ አድርጎ ነው የቀረጸው እና ከሱ ውጭ ከወጣም የሚያጋጥመው ችግር አለ ማለት ነው። እንደዚህ ከዚያ ውጭ የሚወጣ ሰው ካለ ችግር ይደርስበታል፣ ይታሰራል፣ ይገረፋል፣ ይጠፋል፣ ይገደላል። እና እንደዚህ አይነቶች ነገሮች ስላሉ ህዝቡ ከቲፒኤልኤፍ እንትን ቁጥጥር ሊወጣ አልቻለም ባለበት ሁኔታ። ይሁንና ህወሓት በተግባር በዜጎች ላይ እየፈጸመ ያለው በደል ህዝቡ እንዲቃወመው መንገድ ከፍቷል የሚሉት ኢንጂነር ግደይ፣ ይህ የህዝቡ ተቃውሞ እየተጠናከረ ሊመጣ የሚችልበት አጋጣሚም ሰፊ ስለመሆኑ አስረድተዋል። የኑሮ ችግር እስከ ህይወቱ ድረስ የሚያጠፋ ልጆቹን የሚያጠፋ ሁኔታ እየተፈጠረ በሄደበት ቁጥር እንግዲህ አንድ ወቅት ላይ መነሳት አይቀርም፣ ሊነሳ ይችላል ብዬ ገምታለሁ። እንዲያውም አሁንም የምናየው ይሄንን ነው። በተለያዩ አካባቢዎች ተቃውሞ እንደሚታይ እናያለን። በውጭም ይሄ ሁሉ ሲደግፏቸው የነበሩ አንዳንዶቹ አሁን እንዴት ነው እንደዚህ ኪሳራ ውስጥ የከተታችሁን እያለ መቃወም የጀመረበት ሁኔታ አለ። እዚህ ላይ እንግዲህ
ሌላውም የኢትዮጵያ ህዝብ ይሁን ሌላው ተቃዋሚ ኃይል ይህንን ሂደት የሚደግፍበት መንገድ ማየቱ ጥሩ ይመስለኛል። የህወሓት የሽብር ቡድን አሁንም ዳግም ጥፋት ለማድረስ ልጆቻቸውን ከጉያቸው ለጥፋት ለማዋል እየነጠቀ የትግራይ እናቶችን እያስለቀሰ ስለመሆኑ አንስተዋል። ቲፒኤልኤፍ የጦርነቱን ዳንኪራ ትቶ ወደ ሰላም የሚመጣበት ሁኔታ መደረግ አለበት ባይ ነኝ። አሁን ማአት ሰዎችን እየመለመለ እያሰለጠነ የምናይበት ሁኔታ ነው፣ ግን ለጥፋት ነው። ያው በአብዛኛው የሚጎዳውም የትግራይ ህዝብ ይመስለኛል። በዚህም ብዬ ነው ማምነው እና ይህንን መንገድ እንደገና እንጀምራለን ካሉ የባሰ ጥፋት ነው። የትግራይ ህዝብ አሁን ካለበት የማያባራ ስቃይ መውጣት የሚችለውም አሸባሪው የህወሓት ቡድን ጦርነቱን እንዲያቆም ማስገደድ ሲችል እንደሆነም ጠቁመዋል። በአፋር አማራና ትግራይ ክልሎች በችግር ላይ ላሉ ማህበረሰቦች ቀጣይነት ያለው የሰብአዊ ድጋፍ ተደራሽነትን በማመቻቸት በኩል የታየውን መሻሻል በበጎ እንደምትመለከተው አሜሪካ አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት በዛሬው ዕለት ባወጣው ጋዜጣዊ መግለጫ ባለፉት 10 ቀናት ብቻ ነፍስ አድን ምግቦችንና የጤና ግብአቶችን የጫኑ 1100 የጭነት ተሽከርካሪዎች ትግራይ መድረሳቸውን ጠቅሷል። ለተልእኮ መሳካት በተለይ የኢፌዴሪ መንግስት እንዲሁም የአፋርና የትግራይ ክልሎች የስራ ኃላፊዎች ላሳዩት ቀና ትብብር አድናቆቱን ገልጿል። በድጋፍ አቅርቦቱ ለተሳተፉ የተባበሩት መንግስታት ድርጅት ተቋማት፣ ዓለም አቀፍ ድርጅቶች፣ የአሜሪካ መንግስት አጋሮችና በኢትዮጵያ ለሚንቀሳቀሱ ሌሎች ሰብአዊ ድርጅቶችም ምስጋና አቅርቧል። ባለድርሻ አካላት ይህን በጎ ጅምር በማስፋት ለዘለቄታው ግጭትን ማስወገድ ወደሚያስችል ውይይት እንዲሸጋገሩ እናበረታታለን ብሏል በመግለጫው። በጦርነቱ በተጎዱ አካባቢዎች መሰረታዊ አገልግሎቶች በፍጥነት ወደ ስራ እንዲመለሱም በመግለጫው ጥሪ ቀርቧል። የሁሉንም ኢትዮጵያውያን ደህንነትና ብልጽግና ማረጋገጥ የሚያስችል አካታች ፖለቲካዊ ሂደት እንዲጀመር ያለውን ፍላጎትም የአሜሪካ የውጭ ጉዳይ መስሪያ ቤት ገልጿል። በሀገሪቱ የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተም ተጠያቂነት እንዲሰፍን መግለጫው ጠይቋል። ዲጂታል ዘመን ያመጣውን በረከት ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ የምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የዲጂታል ባንኪንግ አገልግሎቶች በኩል የሚተማመኑበት ባንክ የኢትዮጵያ ቴሌቪዥን ላይ ናችሁ። የቲቪ 4 ማዕዘን አሁንም እንደቀጠለ ነው። ከ13700 ሄክታር መሬት በላይ የማልማት አቅም ያለው የጊዳቦ መስኖ ልማት ፕሮጀክት የዋና ቦይ ግንባታ በተያያዘው ዓመት እንደሚጠናቀቅ ተገለጸ። የኦሮሚያና የሲዳማ ክልል አዋሳኝ አካባቢዎችን በመስኖ ለማልማት ከሶስት ዓመት በፊት የግድብ ስራው ቢጠናቀቅም የመስኖ አውታር ባለመሰራቱ የሚጠበቅበትን ጥቅም ሳይሰጥ ቆይቷል። ይመራደም ተጨማሪ አለው። በግድቡ በግራና በቀኝ በኩል የኦሮሚያና የሲዳማ ክልሎች አዋሳኝ አካባቢዎችን በመስኖ እንዲያለማ ታስቦ በሁለቱ ክልሎች አዋሳኝ ቦታ ላይ የተገነባው የጊዳቦ ግድብና መስኖ ልማት ፕሮጀክት የግድብ ግንባታ ስራው ከሶስት ዓመት በፊት ነበር የተጠናቀቀው። ይሁንና የግድቡ ግንባታ ቀደም ብሎ ይጠናቀቅ እንጂ ለመስኖ ስራው የሚሆን የዋና ቦይ ወይም የካናል ግንባታው ባለመሰራቱ ፕሮጀክቱ የሚጠበቅበትን ጥቅም ሳይሰጥ ቆይቷል። ታዲያ አሁን ላይ የመስኖ አውታር ስራው በግንባታ ላይ ሲሆን ከኮንትራት ውሉ አንጻር ግን የዘገየ ነው ተብሏል። ኮንትራት ጊዜው አንጻር ኦልሞስት አሁን ስራው መጠናቀቅ ያለበት ነው። በአብዛኛው ትልቅ ስራ የነበረን ወደ 100,000 ሜትር ኪዩብ የሚጠጋ የድንጋይ ቁፋሮ ስራ ነበረ። ይህንን ስራ በአሁኑ ሰዓት አጠናቀን ኦልሞስት ከ10,000 ሜትር ኪዩብ ያልበለጠ የድንጋይ ቁፋሮ ነው ያለን። የኮንክሪት ስራውም 10.8 ኪሎ ሜትር ድረስ ደርሷል። ስለዚህ አብዛኛው ስራ የተጠናቀቀ ስለሆነ
በዚህ በጀት አመት ውስጥ ይሄንን ስራ ሙሉ በሙሉ ለማጠናቀቅ ረብረብ እያደረግን ነው። በግድቡ ግራና ቀኝ ክፍሎች በኦሮሚያና በሲዳማ ክልሎች በተሰራው የዋና ቦይ ግንባታ በተወሰነ ደረጃ በዘንድሮ አመት ማልማት መጀመሩና በቀጣይ በሙሉ አቅሙ እንዲያለማ ደግሞ ቀሪ ግንባታ እየተከናወነ መሆኑም ነው የተገለጸው። በኦሮሚያ ብሔራዊ ክልላዊ መንግስት በኩል 10 ኪሎ ሜትር በሲዳማ ብሔራዊ ክልላዊ መንግስት 10 ኪሎ ሜትር ካናል በግንባታ ላይ ይገኛል። በአሁን ሰዓት በኦሮሚያ ብሔራዊ ክልላዊ መንግስት ውስጥ 8.6 ኪሎ ሜትሩ ግንባታው ሙሉ ለሙሉ ተጠናቆ አጠቃላይ ወደ 1060 ሄክታር በምርት ሂደት ላይ ኦር ደግሞ ፈንክሽናል ሆኖ እየሰራ ይገኛል። በሲዳማ ብሔራዊ ክልላዊ መንግስት ደግሞ 2.5 ኪሎ ሜትሩ ሙሉ ለሙሉ ግንባታው ተጠናቆ ወደ 400 ሄክታር በልማት ላይ ይገኛል። በኦሮሚያ ክልል ምዕራብ ጉጂ ዞን አባያ ወረዳ ውሃ በደረሰባቸው አካባቢዎችም 600 ሄክታር መሬት በተለያዩ ሰብሎች ለመሸፈን እንዳስቻለም ተጠቁሟል። የመስኖ ውሃው ተደራሽ በሆኑ አካባቢዎችም ከዚህ በፊት አርብቶ አደር የነበሩትን የአካባቢው ማህበረሰብ በእርሻ ስራ ተጠቃሚ መሆን ጀምረዋል። ከዚህ በፊት እኛ አርብቶ አስተዳደር ነው፣ ከብቶችና ፍየሎች ወስደ ወዲና ወዲ ማሮጥ ነው እንጂ እንደዚህ እርሻ መስራት አናውቅም። ውሃ ስራዎች ሲመጡ ጥሩ አይደለም ብዬ አስቤ ነበረ። እነሱ ከመጣበት ጀምሮ እንዴት እንደሰራ ያው እንደ ያየ ነው። ያው ቲማቲም፣ ሽንኩርት አሁን እዚህ አጠገብ አለም እንጂ ወደ ታች ወረድ ብስል ቲማቲም ሽንኩርትም አለ ድንችም አለ። ይኸው እግዚአብሔር ይመስገን ያለ ማዳበራ ሰርተ ይኸው እየተጠቀመ ነው። 13725 ሄክታር መሬት የማልማት አቅም ያለውን የግዳቦ ግድብና የመስኖ ልማት ፕሮጀክት የታለመለትን ዓላማ እንዲያሳካ በማድረግ ክልሎች ተባብረው ከሰሩ በጋራ መልማት እንደሚችሉ የሚያረጋግጥ ነው ተብሏል። በግራ በኩል ያለው ወይም በኦሮሚያ ክልል በኩል ያለው ወደ 8000 ሄክታር ያለማል። በሲዳማ በኩል ያለው ወይም በቀኝ የግድቡ ክፍል ያለው የመስኖ ስራ 5000 ሄክታር ያለማል። ይሄ 13000 ሄክታር በአማካኝ እንኳን ወደ 40 ኩንታል በሄክታር ብንይዝ ወደ 1.5 ሚሊዮን ኩንታል ስንዴ በአመት ውስጥ ማልማት ያስችላልና ለሀገራችን በምግብ ራሷን ለመቻል የምግብ ሉዓላዊነትን ለማስከበር ከምናደርገው እንቅስቃሴ የራሱን ድርሻ ይሄ ግድብ ይወጣልና በትኩረት ሰጠን እየሰራን ያለ ነው። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮ የስራ ተቋራጭ በሁለቱም ክልሎች እየተገነባ ያለው የዋና ቦይ ግንባታ ስራው ሲጠናቀቅ ስንዴ፣ በቆሎና ሌሎች ፍራፍሬዎችን በስፋት በመስኖ ለማልማት የሚያስችል ይሆናል። በአማራ ክልል የተካሄደው የጦር መሳሪያ ምዝገባ ህብረተሰቡ ከጠላት የማረከው መሳሪያ ህጋዊ ንብረቱ እንዲሆንና ሰላምና ደህንነቱን እንዲያስጠብቅበት ለማድረግ ያለመ መሆኑን የክልሉ ሚሊሻ ጽህፈት ቤት አስታወቀ። የጦር መሳሪያ ምዝገባው የክልሉ መንግስት ትጥቅ ሊያስፈታ ነው በሚል ሲናፈስ የነበረውን መረጃ ያከሸፈ መሆኑንም ጽህፈት ቤቱ አስታውቋል። የአማራ ክልል ሚሊሻ ጽህፈት ቤት ሎጂስቲክስና ንብረት አስተዳደር ዳይሬክተር ኮማንደር ሞላ አስፋው ህብረተሰቡ ከጠላት ጋር ተዋግቶ የማረከውን መሳሪያ ህጋዊ በማድረግ ራሱን ከጠላት እንዲከላከልበት ለማድረግ ምዝገባው መከናወኑን ተናግረዋል። አሁን ላይም ምዝገባው በተሳካ ሁኔታ መጠናቀቁን ገልጸዋል። የፋኖ መሳሪያ ሊቀሙ ነው፣ የቡድን መሳሪያ ሊቀሟችሁ ነው፣ አውቀው ነው የሚል ማት ቅስቀሳ ነበር። አንሰማችሁም ነው ያላቸው። ስለዚህን መሳሪያ ህጋዊ አድርጎ የማረከውን ከጠላት ያመጣውን መሳሪያ ህጋዊ አድርጎ የራሱ አድርጎ ነገ ተዘጋጅቶ ጠላት ሲወረው ራሱን የሚመክትበት ሀብቱንና አካባቢውን ሰላም የሚጠብቅበት ነጻ ሆኖ ህጋዊ ሆኖ በህጋዊነት ላይ ሲመዘገብ መሆኑን የክልል መንግስትም ህዝቡ አምኖበት ነው መዝገባው የተካ ሪፖርተራችን ይሄ ነው ዋጋቸው እንደዘገበው የጦር መሳሪያ ምዝገባው ህገወጥ የመሳሪያ ዝውውር ለመቀነስ ያግዛል ያሉት ኮማንደር ሞላ ከጦር መሳሪያ አያያዝና አጠቃቀም ጋር የሚስተዋሉ ችግሮችን ለመቅረፍ ሰፊ ስልጠና እየተሰጠ መሆኑንም ጠቁመዋል። አሁን ከተመዘገበው በኋላ ይህ ነው የተባለ የጎላ የጦር መሳሪያ ህገወጥ ዝውውር የለም። አብዛኛውም ህጋዊ ሆኖ ይዞ ሲጥል የሚንቀሳቀስ ከአሁን በኋላ ያለውን ደግሞ መከታተል የግድ ነው። የሚትከተል ያለ በመሰረቱ ስለተመዘገበ ብለን እኛ ቁጥጥር አላቆምንም። የመዘገበን ቁጥጥር ነበረ፣ ከተመዘገበ ዓለም ቁጥጥር ነበረ። ሁልጊዜም ቁጥጥር አለ፣ ዛሬም ቁጥጥር አለ፣ ነገም ቁጥጥር አለ።
በሐራሪ ክልል የህግ የበላይነትን ለማረጋገጥ ዘርፈ ብዙ ስራዎች እየተከናወኑ እንደሚገኝ የክልሉ ጠቅላይ አቃቢ ህግ ጽህፈት ቤት አስታወቀ። በቀጣይም የህግ የበላይነትን ለማስፈን በሚከናወኑ ተግባራት ሁሉም የበኩሉን እንዲወጣ ተጠይቋል። የክልሉ ጠቅላይ አቃቢ ህግ ቢሮ ኃላፊ አዩብ አህመድ በክልሉ ተጠያቂነትን ከማስፈንና የህግ የበላይነትን ከማረጋገጥ አንጻር የክልሉ መንግስት በቁርጠኝነት እየሰራ እንደሚገኝ ገልጸዋል። በክልሉ ባለፉት 9 ወራት በተፈጸሙ የተለያዩ ወንጀሎች ላይ መዝገቦች በመክፈት ክስ መመስረቱን የጠቆሙት ኃላፊው በዚህም ከታክስ ስወራና ከተለያዩ ወንጀሎች ጋር በተያያዘ ውሳኔዎች እንዲሰጡ ተደርጓል ብለዋል። በክልላችን በአስፈላጊው ደረጃ መሄድ የሚጠበቅብን ሆኖ ሳለ፣ ነገር ግን በከፍተኛ መንግስት ፕሮጀክቶች በመሬት ላይ በገቢ ግዢ ፍትህና ጸጥታ አካባቢ የሚገኙትን የብልሹ አሰራሮች ላይ በሰፊ ሁኔታ በማጣራት 19 መዝገብ ላይ በተለያዩ ኤክስፐርቶች አማራሮች ላይ ክስ የከፈትንበት ሁኔታዎች አሉ። ዘ ላስት 9 ወር በክልሉ የታክስ ሲስተም ላይ የተፈጠሩትን ፍራውዶች 16.9 ሚሊዮን ብር የተጭበረበረ ታክስ በኢኮኖሚ ወንጀል አጣርተን ሊመነዘር የታሰበውን የታክስ ወይ ደግሞ ሊተሰወር የታሰበውን ታክስ ወደ መንግስት እንዲመለስ የማድረግ ስራዎች ተሰርቷል። እንደ ሪፖርተራችን ቴድሮስ ታደሰ ዘገባ ባለፉት 3 አመታት በተለያዩ ወንጀሎች 2681 መዝገብ ላይ ክስ ተከፍቶ በፍርድ ቤት ማስቀጣት መቻሉን የጠቆሙት ኃላፊው በ81 መዝገቦች ላይ ከ230 ሚሊዮን ብር በላይ ለመንግስት ገቢ መደረጉንም ገልጸዋል። አጠቃላይ በክልላችን ባለፉት 3 አመታት በተለያዩ የተደራጀ ወንጀል፣ በተለያዩ ከባድ ወንጀሎች፣ በተለያዩ ቀላል ወንጀሎችና መንግስት ላይና ማህበረሰቡ ላይ ሊፈጸሙ የታቀዱና የተፈጸሙ ወንጀሎችን 2681 መዝገብ ላይ ክስ በመክፈት ፍርድ ቤት ላይ ያስቀጣናቸው መሆኑን ማህበረሰቡ ሊረዳ ይገባል ማለት ነው። የመንግስት ሀብትና የመንግስት ጥቅምን 50.1 ሚሊዮን የሚሆን የገንዘብ ግምት ያለው መዝገብ ላይ በፍርድ ቤት ውሳኔ እንዲሰጥና የመንግስት ጥቅም እንዲጠበቅ ያደረግንበት ሁኔታዎች አሉ። ለኢቲቪ 4 ማዕዘን ያዝናቸውን ዋና ዋና ዜናዎች ላስታውሳችሁ። የፌዴራል መንግስት የ2015 ረቂቅ በጀት ለድህነት ቅነሳና ልማት ተኮር ተግባር ማስፈጸሚያ ሆኖ መዘጋጀቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የህወሓት የሽብር ቡድን በትግራይ ህዝብ ላይ ለአመታት የሰራው ስራ ህዝቡ የስነ ልቦና ቀውስ ውስጥ እንዲገባ እንዳደረገው ተገለጸ። ዩክሬን በሩሲያ ጥቃት የተያዙባትን ወታደሮች መረከብ ጀመረች። ክልሉ በኩል ምን ተሰራ? የትምህርት ቤት ዶክመንት እና የሆስፒታል የጤና ተቋማት ዶክመንት ማጥፋት። የህወሓት የሽብር ቡድን እንግዲህ አሁንም የጦርነት ነጋሪት እየጎሰመ ነው የሚገኘው። ከደብረ ብርሃን ለምን ተመለስን የሚለው ማሰብ የሚችል ጭንቅላት አንድ ሰው ካለ ጁንታ ውስጥ ያስቡበታል። ልክ እንደነሱ ወደ ሽፍትነት ዝቅ እንድንል ነው። እየተወሰዱ ያሉ የመፍትሄ እርምጃዎች ምንድን ናቸው? ከአፋር ማውጣት፣ ሁለተኛ ከአፋርን ከማውረር እጃቸው መሰብሰብ። እንደ አንድ 11 ሰው ሆነን እንደ አንድ ሰው ስለተጫወት አሸነፍ።
እንቀጥላለን። በሲዳማ ክልል በ18 ወረዳዎች የተከሰተ ተምች በሰብል ላይ ጉዳት ማድረሱን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። የቢሮ ኃላፊ አቶ መስፍን ቃሬ በሰጡት መግለጫ ሁለት አይነት ዝርያ ባላቸው የተምች አይነቶች ከ8000 ሄክታር በላይ የሚሆን መሬት ላይ የሚገኝ ሰብል መውረሩን ገልጸዋል። ድረስ በ18 ወረዳዎች ላይ ነው ችግሩ ያለው። ይሄ በተለይ መጠተምች ነው የምንለው በ18 ወረዳዎች ላይ ተከስቷል። ያኛው መደበኛ ተምች ነው የምንለው ወደ 14 ወረዳዎች ነው። ወረዳዎቹ ያው በዚህም በሁለቱም የተከሰቱ ስላሉ በአጠቃላይ ከ18 ወረዳዎች ያልበለጠ ቦታ ነው ያለውና ከጉዳት አንጻር ስናይ ፎል አርሚ ወርም ወይም መጠተምች የሚባለው በ5141 ሄክታር ላይ ማሳ ላይ ነው ተከሰተው። ይሄ መጠተም ማለት ይሄ መደበኛ ተምች ነው የምንለው ደግሞ በ2904 ሄክታር ነው። በአጠቃላይ በሁለቱም ወደ 8045 ሄክታር አካባቢ ላይ ነው የተከሰተው። የሪፖርተራችን ሚካኤል ገዙ ዘገባ እንደሚያመለክተው በሰው ኃይልና በኬሚካል ርጭት ለመከላከል ጥረት እየተደረገ እንደሚገኝ ኃላፊው አስረዱ ሲሆን ጉዳቱ እንዳይሰፋ ህብረተሰቡ በባህላዊ መንገድ የሚያደርገውን የመከላከል ስራ እንዲያጠናክርም አሳስበዋል። እስካሁን ድረስ በተደረገው ርብርብ ሁለቱም 6437 ሄክታር ላይ እርምጃ ተወስዷል። ይሄ በሁለት መንገድ ነው፣ በባህላዊም በኬሚካልም ተጠቅመን። ባህላዊ በምንልበት ጊዜ ህዝቡ በተደራጀ ሁኔታ ወጥቶ ተማሪዎችም ከትምህርት ቤት ወጥቶ ንቅናቄ ተደርጎ በቅጠላቅጠልና እሾይ ባላቸው በመምታት በድምሩ ያው ቅድም ገለጽኩ እስከ 6000 ሄክታር በላይ ማሳ ላይ መቆጣጠር የተቻለበት ሁኔታ ነው ያለው። የጤና መረጃዎችን ለህብረተሰቡ በቀላሉ ማድረስ የሚያስችል አዲስ የዲጂታል መረጃ መስጫ ስርዓት ይፋ ሆነ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከህብረተሰብ ጤና ኢንስቲትዩትና አጋር ተቋማት ጋር በመተባበር የብሔራዊ የዲጂታል መረጃ አሰራር ስርዓትን አስጀምሯል። ጤና ነክ መረጃዎችን ለማህበረሰቡ ለማድረስ 8335 አጭር የስልክ ጥሪ መስመርን በመጠቀም ሰፊ ስራዎች መሰራታቸው የተገለጸ ሲሆን አዲሱ ቴክኖሎጂ የተሻሻሉ የመረጃ አሰጣጥ አሰራሮችን ያካተተ መሆኑን ኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ተናግረዋል። በጥሪ ማዕከሉ ያሉ የጤና መረጃ ባለሙያዎች ተደጋጋሚ ጥያቄዎችን ለመመለስ የሚያጠፉት ጊዜ በእጅጉ መቀነሱ፣ በጥቅሉ በአንድ ጊዜ እስከ 120 ሰዎች የማስተናገድ አቅም መፍጠር መቻሉ የመረጃ መስጫ ብዛት ውስንነት ማሻሻል ረገድ ትልቅ አስተዋጽኦ አድርገዋል ማለት ነው። ይህ የመረጃ ማዕከል በአምስት ቋንቋዎች መረጃዎች ለመስጠት እንዲቻል ሆኖ በመዘጋጀቱ ያለ ኢንተርኔት በማንኛውም አይነት ስልክ መጠቀም መቻሉ አገልግሎቱን ይበልጥ አካታች ተደራሽ ያደርገዋል ማለት ነው። የጤና ሚኒስቴር ለዘመናዊ የመረጃ መስጫ አሰራሮች ድጋፍ ያደርጋል ያሉት ደግሞ የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማ ናቸው። በቀጣይነት ጤና ሚኒስቴር እንዲህ አይነት ስራዎችን ያበረታታል። በቴክኖሎጂ የተደገፈ የመረጃ አሰጣጥ ስርዓታችንን እናጠናክራለን። ይሄ ስራም ከዚህ በበለጠ መንገድ ውጤታማ እንደሆነ ጤና ሚኒስቴር ድጋፉን ለተቋማችን ለኢፒኤችአይ እየሰጠ ይሄዳል። በተለይ አሁን ብዙ በሀገራችንም በዓለም አቀፍ ደረጃም ብዙ ወረርሽኞችና ብዙ የጤና አደጋዎች በበዙበት ወቅት እንዲህ አይነት መረጃን በተሳለጠ መንገድ ለማህበረሰብ የምናደርስበትና ከማህበረሰብ የምንቀበልበት ፕላትፎርሞች ወሳኝ ስለሆኑ ትልቅ ትኩረት እንደምንሰጥና እንደምንደግፍ መልሼ ማሳሰብ ፈልጋለሁ። በኢትዮጵያ የመጥፋት አደጋ ስጋት የተደቀነባቸውን ቋንቋዎች በመለየት የመሰነድና እንዳይጠፉ የማበልጸግ ስራ እየተከናወነ መሆኑን የኢትዮጵያ ቋንቋዎችና ባህሎች አካዳሚ አስታወቀ።
አካዳሚው በኢትዮጵያ ያሉ ቋንቋዎችና ባህሎች እንዲበለጸጉ የጽናትና ምርምር ስራዎችን በማከናወን ለትውልድ እንዲተላለፍ እየተደረገ ነው ብሏል። ለዚያ ዘገባ አለሚልፎ። አንድ ቋንቋ ከተውልድ ወደ ትውልድ ካልተላለፈ ዝቅተኛ ተናጋሪዎች ካሉትና በሌሎች የቋንቋ ማበልጸጊያ ሂደቶች ጥቅም ላይ ካልዋለ የመጥፋት አደጋ ውስጥ እንደሆነ ይነሳል። የኢትዮጵያ ቋንቋዎችና ባህሎች አካዳሚ ታዲያ በሀገሪቱ ያሉ ቋንቋዎችና ባህሎች እንዲበለጸጉ የጥናትና ምርምር ስራዎችን በማከናወን ለትውልድ እንዲተላለፍ እያደረገ መሆኑን ነው የአካዳሚው ዳይሬክተር ዶክተር ዮሐንስ አድገህ የገለጹት። የጥፋት አደጋ ተጋለጠባቸው እንደንጀርድ ምንላቸው ቋንቋዎች አብዛኞቹ ጥቂት ተናጋሪ ቁጥር ያላቸው ቋንቋው ለብዙ አገልግሎት የማይውል ከወላጅ ወደ ልጅ የማይተላለፉ ቋንቋዎች ማለት ናቸው። በዩኔስኮ ሕግ መስፈርት መሰረት ከስድስት ከሰባት የበለጡ ቋንቋው አደገኛ ደረጃ ላይ ወይም የጥፋት ስጋት ተደቅኖበታል ተብሎ የሚለይባቸው ወይም ሌቨል ኦፍ ላንጉጅ ኢንደንጀርመንት ተብሎ የሚገለጹ ጉዳዮች አሉ። እነሱን ያሳዩ ቋንቋዎች አሉ። እነ ድሜ፣ እነ ባይሶ፣ እነ ሃሮ፣ እነ ሃመር፣ ባስኬቶ ብዙ ቋንቋዎች የጥፋት አደጋ የተጋለጠባቸው ናቸው። አነስተኛ ተናጋሪ ላላቸው ቋንቋዎች መዝገበ ቃላት በማውጣት ቋንቋዎቹ ከአፍ መፍቻነት ባለፈ ለትምህርት መስጫነት እንዲውሉም አካዳሚው የበኩሉን እየተወጣ እንደሚገኝም ተናግረዋል። ቋንቋዎች የት እንደሚገኙ፣ በምን ሁኔታ ላይ እንደሚገኙ፣ ቋንቋዎቹ ያላቸው የእርስ በርስ ዝምድና መስተጋብር ምን አገልግሎት እንደሚሰጡ እያጠናን የቋንቋዎችን አቅም እያጎለበት ለማንኛውም ማህበራዊ አገልግሎት እንዲሰጡ የሚቻልበትን ሁኔታ እናግዛለን። ከዛ ባሻገር በጣም አደገኛ ደረጃ ላይ ያሉ ለጥፋት የተጋለጡ ቋንቋዎችን ደግሞ ሰንደን በስነ ልሳን ባለሙያዎችም በባህል ባለሙያዎችም ያለውን እውቀት ሀገር በቀል ጥበብ እውቀት ተሰንዶ እንዲቆይ ቋንቋዎችን እንገልጻለን፣ ዲስክራይብ እናደርጋለን ማለት ነው፣ እንሰንዳለን ወይም ዶክመንት እናደርጋለን። ኢትዮጵያ ያሏትን ባህሎችና ቋንቋዎች በማልማት ለማህበረሰብ አገልግሎት ያላቸውን ፋይዳ ለማሳደግ በትብብር እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ናቸው። ባህሎቻችንና ቋንቋዎቻችን ለልማት፣ ለእድገት፣ ለማህበረሰብ አገልግሎት የሚኖራቸውን ፋይዳ በጥናት በማሳየት የየብሔር ብሔረሰቦችን ባህል በጥልቀት በማጥናት አገር በቀል እውቀቶችንና ጥበቦችን በመፈልቀቅ ለሀገራችን ችግሮች መፍቻ፣ ለእድገታችን ማመላከቻ ዘዴዎች በማፍለቅ ወዘተ ማህበረሰብ ተኮር አገልግሎት እየፈጸመ ይገኛል። የኢትዮጵያ ቋንቋዎችና ባህሎች አካዳሚ 50ኛ ዓመት የጥናትና ምርምር ጉዞን የሚዘክር ክብረ በዓል የአዲስ አበባ ዩኒቨርሲቲ አመራሮችና የመንግስት የስራ ኃላፊዎች በተገኙበት ተከብሯል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የአርቲፊሻል ኢንተለጀንስ ኢንስቲትዩት ዜጎች በየራሳቸው ቋንቋ ተናግረው ሊግባቡ የሚችሉበትን የሞባይል መተግበሪያ እያበለጸገ ይገኛል። መተግበሪያው የዜጎችን በተለያዩ ቋንቋዎች የመግባባት አቅም የሚጨምር ስለመሆኑ የዘርፉ ተመራማሪዎች ያስረዳሉ። ሜሮን በረዳ ተከታዩን አዘጋጅታለች። የባህልና የቋንቋ ብዝሃነት የሚስተናገድባትና ከ85 በላይ የሆኑ ቋንቋዎች የሚነገሩባት ኢትዮጵያ የቋንቋዎቹ በየቦታው ጉራማይሌ መሆን በአንዳንድ ቦታዎች ላይ ዜጎች የሚፈልጉትን አገልግሎት ለማግኘት እንቅፋት ሲሆኑባቸው ይስተዋላል። ታዲያ የአርቲፊሻል ኢንተለጀንስ ኢንስቲትዩት የቋንቋዎችን ልዩነት በማጥበብ ዜጎች በየራሳቸው ቋንቋ ተናግረው የሚግባቡበትን የሰው ሰራሽ አስተውሎት ስልተ ቀመር እያበለጸገ ይገኛል። አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማሌ ኛ እነዚህን አራቱ ቋንቋዎች ላይ ነው ሜል እየሰራንበት ያለ ነው። ከረንትሊ እነዚህን ኢምፓራላል ሲስተሙን እናስተምረው ና ከዛ በኋላ ኢዝሊ የትም ቦታ ስንንቀሳቀስ እንዲተረጉምልን እናደርጋለን ማለት ነው። እኛ በአማርኛ ስንናገር ያ ሲስተም አውቶማቲካሊ ወደ ሶማሊኛ ወይ ወደ አፋርኛ ይቀይርላቸዋል፣ ይሰሙታል ማለት ነው። እነሱም በአፋርኛ ወይ በሶማሊኛ በሚናገሩ ሰዓት ወደኛ ወደ አማርኛ ይቀይርልናል ማለት ነው። ይሄ ደግሞ በስፋት በደንብ ያቀራርበናል ብለን እናስባለን። የሰዎችን ድካም ለማቅለል ታሳቢ ተደርገው በአርቲፊሻል ኢንተለጀንስ ኢንስቲትዩት እየበለጸጉ ካሉ ቋንቋዎችን የማበልጸግ ስራዎች አንዱ በፍርድ ቤቶች ላይ ያለውን የቃል ክርክር ወደ ጽሁፍ መቀየር የሚችለው ስልተ ቀመር ደግሞ ሌላኛው ነው። ይሄን የቃል ክርክር ሰው ቁጭ ብሎ ሪከርድ ተደርጎ ከዛ ማኑዋሊ ነው የምንገለብጠው። ይሄ ሂደት እንግዲህ በጣም ረጅም የሰው ኃይል የሚፈልግ ነው፣ አድካሚ ነው። በዛ መሀል መዛባቶች ይፈጠራሉ። ስለዚህ ለማስወገድ እኛ ምንድን ነው ያደረግ ነው ድምፅ ከጽሁፍ ጋር አድርገን ካስተማር ነው በኋላ አውቶማቲካሊ የእኛ መተግበሪያ ምን ያደርጋል
ድምጽን ወደ ጽሑፍ መቀየር ያስችላል። ስለዚህ በቀላሉ ይሄን መተግበሪያ ፍርድ ቤቶች ወስደው ሊጠቀሙበት ይችላሉ ማለት ነው። ከዚህም ባሻገር የሰዎችን ድምጽ በማስመሰል በሐሰት የሚደረጉ ወንጀላዎችን ለመከላከልም የሰዎችን የተፈጥሮ ድምጽ መለየት የሚያስችል ቴክኖሎጂም እየበለጸገ ይገኛል። የሰዎችን ድምጽ መለየት የሚያስችል ወይም ደግሞ ስፒከር አይደንቲፊኬሽን እንለዋለን። ምንድነው ይሄ መተግበሪያ የሚያደርገው? የተለያዩ ሰዎችን ድምጽ ካስተማር ነው በኋላ በቀላሉ አኖኒመስሊ የሰውን ድምጽ ያለ ሰው አጋዥነት መተግበሪያችን መለየት ያስችላል ማለት ነው። የ3000 ዓመታት ታሪክ እንዳላት የሚነገርላት ኢትዮጵያ ለዘመናት ያከማቸቻቸው ጥንታዊ መጻሕፍትም ለትውልድ እንዲሻገሩ ማድረግ ሌላው በኢንስቲትዩቱ የተሰራ ስራ ነው። እየጠፉ ያሉን ብዙ ዶክመንቶች አሉ፣ ጥንታዊ መጻሕፍቶች አሉን። እነሱን ወደ ዲጂታል ቀይሮ ሴቭ ማድረግ ይቻላል። ፕላስ መዘክር አካባቢ ደግሞ ሰዎች መጽሐፍ ለማንበብ በሚሄዱበት ሰዓት ግን ሰርች ሲያደርጉት በቴክስት ስላልሆነ ዲጂታል ዴታው ዶክመንት የተቀመጠው ኢዝሊ የሚፈልጉትን ዶክመንት ሰርች አድርገው መውጣት ከብዷቸዋል እና ግን አሁን ይህንን በዲጂታል የተቀመጠው ኢሜጅ ዶክመንቱን ወደ ቴክስት ብንቀይርላቸው ኢዝሊ ሰርች አድርገው የሚፈልጉትን ማውጣት ይችላሉ። ይህ በአርቲፊሻል ኢንተለጀንስ ኢንስቲትዩት እየበለጸገ ያለው ቋንቋን መሰረት ያደረገ ቴክኖሎጂ ለሰፊው ማህበረሰብ ተደራሽ እንዲሆንም እየተሰራ ስለመሆኑ ኢንስቲትዩቱ አስታውቋል። እውቁ የስነ ጽሁፍ ሰው መምህርና ዲፕሎማት መንግስቱ ለማ ሰኔ 1 ቀን 1916 ዓ.ም በሐረር ከተማ በዛሬው ዕለት ነበር የተወለዱት። በአዲስ አበባ ዩኒቨርሲቲ መምህርነታቸው በርካታ ምሁራን አፍርተዋል። መንግስቱ በ1961 የቀዳማዊ ኃይለ ሥላሴ የስነ ጽሁፍ ሽልማትም ተሸልመዋል። በግጥም፣ በታሪክ፣ በቲያትርና በትርጉም ስራዎቻቸው ታላቅ ስራዎችን ያበረከቱት መንግስቱ ለማ በ64 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። ሰይፉ ገብረ ጻድቅ። አብዷል ሰክሯል እንዴ? ምንድን መሆኑ ነው? በልከኝ በዱላ ግንባር ህላቡን ነው። እውቁ የስነ ጽሁፍ ሰው መምህርና ዲፕሎማቱ መንግስቱ ለማ ከቀደምት የኢትዮጵያ ሊቃውንት አንዱ የነበሩት ያለቃ ዓለም ኃይሉና የወይዘሮ አልማዝ ይልማ የትዳር ፍሬ ናቸው። የተወለዱት የዛሬ 98 ዓመት በዚህ ቀን ሰኔ 1 1916 በሐረር ሲሆን ከሊቁ አባታቸው መንፈሳዊን ትምህርት በመቅሰም ያደጉት መንግስቱ የመጀመሪያ ደረጃውን ዘመናዊ ትምህርት በትውልድ አካባቢያቸው ከተከታተሉ በኋላ ነው ወደ አዲስ አበባ የመጡት። ከኮተቤው የቀዳማዊ ኃይለ ሥላሴ ትምህርት ቤት በመቀጠል ለከፍተኛ ትምህርት ወደ እንግሊዝ አመሩ። መጀመሪያ በለንደን ሬጀንት ስትሪት ፖሊቴክኒክ፣ ከዛ ደግሞ ለንደን ስኩል ኦፍ ኢኮኖሚክስ የምጣኔ ሀብት ትምህርታቸውን ከተከታተሉ በኋላ ሀገራቸውን ለማገልገል ወደ ኢትዮጵያ ተመለሱ። በሲቪል አቪዬሽን በኃላፊነት ከሰሩ በኋላ ደግሞ በህንድ የሀገራቸው አምባሳደር ሆነው ተሾሙ። ከዚያ መልስ በውጭ ጉዳይ ሚኒስቴር በዳይሬክተር ጄኔራልነት አገልግለዋል። በአዲስ አበባ ዩኒቨርሲቲ መምህርነታቸውን በርካታ ምሁራንን ያፈሩት ጸሐፊው፣ መምህርና ዲፕሎማቱ በ1961 የቀዳማዊ ኃይለ ሥላሴ ስነ ጽሁፍ ሽልማት ተሸላሚ ነበሩ። አለና እጅ ነሳኝ ሳቁን እየቻለ ወሀንለ ብለውማ በሳቅ ገነፈለ። የብሔራዊ ቋንቋ አካዳሚን በዋና ጸሐፊነት ያገለገሉት መንግስቱ የግጥም ጉባኤ፣ የአባቶች ጨዋታና ባሻሸብር በአሜሪካ በተባሉት የግጥም ስራዎቻቸው አዳዲስ የግጥም ስልትን ገቢራዊ በማድረግም ይታወቃሉ። የግጥም ጉባኤ የተሰኘው ስብስብ የግጥም መክሊታቸው የታየበት መጽሐፍ ነው። በመጽሐፈ ትዝታ ከታሪክ ባህር የቀዱትን ለትውልድ አድርሰዋል። ባላቻ ጋብቻና ጠልፎ በኪሴ የቲያትር ስራዎቻቸው ለኢትዮጵያ ኮሜዲ ስራ አርያ በመሆን አሻራቸውን ጥለው እያረፉ የጥበብ ሰው ናቸው። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። የካሊፎርኒያ ዩኒቨርሲቲ የአፍሪካ ስነ ጽሁፍ ተሸላሚም ነበሩ። ጸረ ኮሎኒያሊስት ባለካባና ዳባም በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ካሰጧቸው ስራዎቻቸው ውስጥ ይጠቀሳሉ። የታዋቂው የሩሲያ ደራሲ አንቶን ቼንኮቭ ዘቢር ዳንዲዮ ጨቡዴ ዘ ኢንስፔክተር ኮልስ የተሰኘውን የጄቢ ፕሪስትል ስራዎችንም ተርጉሞ ለመድረክ አብቅተዋል። ከቆሎ ተማሪነት ተነስተው እስከ ለንደን ስኩል ኦፍ ኢኮኖሚክስ ደቀ መዝሙር በመሆን እውቀትን የገበዩት መንግስቱ እንግሊዝኛ፣ ፈረንሳይኛና ጣሊያንኛ ቋንቋዎችን ይናገራሉ። እኚህ ታላቅ የሥነ ጽሑፍ ሰው መምህርና ዲፕሎማት ታላላቅ ሥራዎቻቸውን ትተው በሞት የተለዩት በ64 ዓመታቸው ነበር ሐምሌ 1 ቀን 1980 ዓ.ም።
ከውጭ የዜና ምንጮች ወዳገኘናቸው ጉዳዮች አልፈናል። ሩሲያና ቱርክ በሁለቱ ሀገራት መካከል ተቋርጦ የነበረውን የሸቀጦችና የእህል ንግድ ለማስጀመር የሚያስችላቸውን ውይይት ጀመሩ። ጉዳዩን አስመልክቶም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቱርክን እየጎበኙ ነው። ውጭ ጉዳይ ሚኒስትሩ ዩክሬን ወደ ውጭ የምትልካቸውን የእህል ምርቶችን ለማጓጓዝ መንገዶችን ለመክፈት ያለመ ውይይት ከቱርክ ባለስልጣናት ጋር ያደርጋሉ ተብሎም ይጠበቃል። ሩሲያ በመከላከያ ኃይሏ ዋና ዋና የባህር ዳርቻዎችን መቆጣጠሯን ተከትሎ ዩክሬን ለሀገራት የምትልከው የስንዴ ምርት መቋረጡ የሚታወስ ነው። ሩሲያና ዩክሬን 30% ያክል የስንዴ ምርት ለዓለም ገበያ ያቀርባሉ። የምዕራባውያን መንግስታት ማዕቀቦችን እያፈራረቁ እየጣሉ የዓለም የምግብ አቅርቦት ቀውስን በመሳሪያነት እየተጠቀመችበት ነው ሲሉ ሀገራት ቢወነጅሉኝም የዩክሬን በባህር ላይ የምታደርገውን የእህል ምርት እንድትቀጥል ለመፍቀድ ከቱርክ ጋር እየመከረች መሆኑንም ሩሲያ ገልጻለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባለፈው ሳምንት ለቱርኩ ፕሬዚዳንት ረሲብ ጣይብ ኤርዶሃን ሞስኮ የባህር ላይ መርከቦችን ለማንቀሳቀስ ከአንካራ ጋር ለመስራት ዝግጁ ነች ማለታቸው የሚታወስ ነው። ዩክሬን በሩሲያ ጥቃት የተያዙባት ወታደሮችን መረከብ ጀመረች። ብርሃን እያየው ለወራት ያህል የዩክሬን ኃይሎች ይህንን ቦታ ላለማስነጠቅ ከሩሲያ ኃይሎች ጋር ውጊያ ሲያካሂዱ ቆይተዋል። ይህች የወደብ ከተማ የዩክሬናውያን የአይበገሬነታቸው መገለጫም አድርገው ይወስዱታል። ሆኖም ለበርካታ ቀናት ሲያደርጉት የነበረው ትንቅንቅ በሩሲያ ኃይሎች አሸናፊነት መጠናቀቁን ተከትሎ በርካቶች ተማርከዋል፣ ጥቂት የማይባሉት ደግሞ ሞተዋል። እናም ከሰሞኑ ሩሲያ የማረከቻቸውን የዩክሬን ወታደሮች አሳይታለች። እንደ ሀገሪቱ ባለስልጣናት ገለጻ በወደብ ከተማ በሚገኝ ፋብሪካ ውስጥ በተደረገ ትግል ከጥቃቱ የተረፉ ወታደሮች፣ አገልግሎት ሰጪዎችና ሕይወታቸው ያለፉ ወታደሮችን ዩክሬን መረከብ ጀምራለች። 210 ወታደሮች ወደ እኛ ይዞታ እንዲቀላቀሉ አድርገናል። በርካቶቹ በጀግንነት ሲፋለሙ የነበሩ ናቸው። ሕይወታቸው ያለፉ ወታደሮችንም ለመቀበል በዝግጅት ላይ ነን። እስካሁን እየወጡ ባሉ መረጃዎች የምን ያህል ወታደሮች አስከሬን እንደሚገኝ መረጃ አልወጣም። እንደ ዩክሬን ባለስልጣናት ገለጻ ደግሞ ራሽያ በርካታ ወታደሮችን እያጣች ነው ተብሏል። እስካሁን ይህ ነው የተባለ መቋጫ ያልተበጀለት ጦርነቱ የበርካቶችን ሕይወት መቅጠፉንና የመሰረተ ልማቶችን ማውደሙን ቀጥሏል። የሉሃንስክ ግዛት ትልቋ ከተማ እንደሆነች የምትነገረውን ሲቫሮንዶግ ከተማን መቆጣጠራቸውን የራሽያ መከላከያ ሚኒስትር ሰርጌይ ሾይጉ ተናግረዋል። አሁን የተቆጣጠርነው የመኖሪያ አካባቢያችንን ነው። የኢንዱስትሪ መንደሮችንና ቀሪ የመኖሪያ ስፍራዎችንም መያዝ እንቀጥላለን። የዩክሬን ጦር ቃል አቀባይ ኦሌክሳንደር ሹትፑንግ በኬቭ አቅራቢያ በሄሊኮፕተር የታገዘ ጥቃት እየተሰነዘረ መሆኑን አመልክተዋል። በጥቃቱ የመኖሪያ ቤቶች ላይ ጉዳት እየደረሰ መሆኑንም አመልክተዋል። የሳተላይት ምስሎችም በከባድ መሳሪያ የታገዘ ጥቃት እንደነበር አሳይተዋል። ከሰሞኑ የራሽያ ጦር በሰሜን አካባቢ ከ80,000 በላይ ወታደሮችን ለማዝመት ማዘጋጀቷን ደርሼበታለሁ ስትል ዩክሬን አስታውቃለች። ተንታኞች ታዲያ ይህ የወታደራዊ ዝግጅት የዩክሬንን ጦር ሊበታትነው ይችላል የሚል ግምትም ከወዲሁ አስቀምጠዋል። ዘገባው የቲአርቲ ወርልድ ነው። የአየር ንብረት ትንበያን ተከታትለን እንመለስ።
ለኢትዮጵያ አራት ማዕዘን ያዝናቸውን ዜናዎች ጨርሰናል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጀ የነበርኩት በሰላም ዋሉ።